ጤና ይስጥልኝ ውድ ቤተሰቦቼ፣ ቻናሌ ተከታታዮች፣ ዛሬም ወደ ቻናሌ የገባችሁ በሙሉ እንኳን በሰላም መጣችሁ። ስለመጣችሁ ስላየኋችሁ ስላያችሁኝ በጣም ደስ ብሎኛል። ዛሬ በአንድ ቪዲዮ መጥቻለሁ። እሱም የጾም ወቅት ላይ እንደመሆናችን የጾም ኬክ ለምን ይቅርብን ብለን በጾምም ቢሆን ኬክ አይቀርብንም ብለን የጾሙን እያሳደድን ቢሆን እየሰራን ነው እና የጾም ኬክ ነው ይዤላችሁ የመጣሁት። እሱም የካሮት የጾም የካሮት ኬክ ነው። በጣም በቀላሉ ነው የምንሰራው። ከዚህ በፊትም ሰርቼ አውቃለሁ አይታችሁት ከሆነ። በጣም ቆንጆ የሆነ ኬክ ነበረ ባለፈው ዓመት። እኔ በጣም የሚገርም አይነት ነበረ የሆነልኝ አጋጣሚ እና አሁንም እንደዛ አይነት ኬክ ነው የምሰራው። የምንጠቀመው ካሮትና ውሃ፣ ዘይት እንደዚሁም የመሳሰሉትን እንጂ የቂቤ ምርት፣ የወተት ምርት ምናምን ነገሮች የሉትም። እነሱን ተጠቅመን ካሮት ተጠቅመን ነው የምንሰራው። ካሮት እንደምታውቁት ውሃም አለው በራሱ እንፈጨዋለን። ከፈጨነው ውሃ ይኖረዋል በደንብ። መፍጫም ከሌለን በመፈቅፈቂያም ብንፈቀፍቀው እንትኑ ሳይዙን እያሳነሰልን ስለሚወርድ እሱን በእንደሱ መልክ መስራት እንችላለን። አሁን ወደዛው እመራችኋለሁ። በጣም ቆንጆ እንደሚሆን ተስፋ አደርጋለሁኝ። ፎርሙን ከዚህ በፊት የሰራሁትኝ በክብ ፎርም ነበረ። አሁን የኬክ ለየት ያለ ኬክ ፎርም ነው የምጠቀመው ከባለፈው ትንሽ ለየት ለማድረግ ያህል ማለት ነው። ወደዛው አብረን እንሄዳለን። መልካም ቆይታ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንድ የጾም ኬክ ይዤላችሁ መጥቻለሁ። እሱም ከካሮት የሚሰራ ማለት ነው። ያለ ወተት፣ ያለ እንቁላል፣ ያለ ቂቤ የጾም ያው ጾም ላይ እንደመሆናችን መጠን የጾም የካሮት ኬክ ነው የምሰራው። እሱን ለመስራት እዚህ ጋራ ያዘጋጀኋቸው 5 ካሮቶች አሉ። አነስ አነስ ያሉ ናቸው። እንደዚሁም እዚህ ጋር 70 ግራም ዘይት አዘጋጅቻለሁ። 70 ግራም ስኳር አዘጋጅቻለሁ። 70 ግራም ውሃም አዘጋጅቻለሁ። እዚህ ጋራ ደግሞ ለምታዩት ቫኒላ ስኳርና የባክ ኩሎባ የእርሾ ማለት ነው እሱን አዘጋጅቻለሁ። እዚህ ጋር 170 ግራም ነጭ ዱቄት አዘጋጅቻለሁ። የምፈጭበት በዚህ ነው። ካሮቱን እዚህ ላይ ነው የምፈጨው ማለት ነው። እነዚህን ካሮቱን፣ ስኳሩን፣ ሁሉንም ፈሳሽ የሆኑትንና ከዱቄቱ በስተቀር ሁሉንም አብሬ ፈጨውና ከዛ በኋላ ነው ወደ ከዱቄቱ ጋር የማዋህደው። የምሰራው በኬክ ፎርም ነው። ለየት ያለ የኬክ ፎርም ነው ዛሬ የምሰራበት። መልካም ቆይ በደንብ አጥቤ ነው የመጣሁትኝ። ካሮቱን ግን መላጥ አለብኝ። እልጠዋለሁ፣ ከላይ ያለውን ቅርፊቱን አነሰዋለሁኝ ስለማያስፈልገኝ ማለት ነው። እንደምታዩት ጓደኞቼ ተፈጭቶ ጨርሻለሁ። አሁን እንደምታዩት ደረቅ ነገሩን ደግሞ እዚህ ጋር አደርጋለሁ። ይሄ ነጩ ዱቄት ነው። እንደዚሁም እርሾ በማንኪያ ለካዋለሁ። ትንሽ ስለሆነች ዱቄቷ እርሾውንም አነሳለን የማደርገው። ከዛ
እንደዚሁም ሎሚ አረግበታለሁ። ሎሚ ጭማቂ ሎሚ እንደምታቆት በጣም ነው የሚያጣፍጠው። ሎሚ ጭማቂ ስትጨምሩ ኬክ ላይም ሆነ እንደዚህ እንትን ላይ ወደ መጨረሻ ላይ ነው የሚጨመረው እንጂ ልክ እንደ ሌሎቹ ውህዶች አብሮ አይመታም። አብሮ ብዙ ሰዓት ከኬኩን ከሌሎች ነገሮች ጋር እንደምናዋህደው የሎሚ ጭማቂ አብሮ አይመታም፣ ብዙ አይዋሃድም። እና እንደዚህ መጨረሻ ላይ አዋህዳችሁ ከጨርሳችሁ በኋላ እንደዚህ መጨረሻ ላይ ነው የምትጨምሩት። ጣዕሙንም በደንብ ቆንጆ ሆኖ የምታገኙት እንደዚህ ሲሆን። እሺ ቤተሰቦቼ፣ መጋገሪያዬ ይሄ ነው። በዚህ ነው መጋግረው። መጀመሪያ ዘይት ቀባዋለሁ። በደንብ እንደዚህ እንቀባዋለን። ወይንም ዱቄትም ማድረግ ይቻላል። ዱቄትም ስታረጉበት ኬኩ ለመነሳት ቀላል ይሆናል። ምክንያቱም ይሄኛው ቅርጽ ያለው መጋገሪያ ስለሆነ የመጋገሪያ ወረቀት ለማድረግ አይመችም። መጋገሪያ ወረቀት ካደረጋችሁ ለመነሳት በጣም ቀላል ነው። ይሄ ግን ብቻውን ሲሆን እቃው ላይ ብቻ ሲሆን ሊያጣብቅብን ይችላል እና በደንብ በተለይ እንደዚህ ቅርጽ ያላቸውን መጋገሪያዎች ቅርጽ ቅርጻቸው ውስጥ ሁሉ እየገቡ በደንብ መቀባት ያስፈልጋል። ያለበለዚያ በኋላ ላይ ፓርቱን ሊቆርጥብን ይችላል። ኬኩን ውስጥ ገብቶ ከደረቀ ሲበስል ያችን ፓርት እዚህ አንዱ ፓርት ላይ ከደረቀ ኬኩን ይቆርስብናል ማለት ነው። ማንሳት ትንሽ ስለሚያስቸግር እዚህ ጋራ ሰዓት ሞልቻለሁኝ። ለሀያ ደቂቃ ነው የሞላሁትኝ። አሁን አንድ አምስት ደቂቃ ሄዳለች። ልነግራችሁ የፈለግኩትኝ አንድ ነገር ቢኖር እባካችሁ ደው ይቺ እቃ ማለት የኪችን ውስጥ በጣም አስፈላጊ እቃ ናት። ሰዓት ሞልታችሁ ለምትሰሩት ስራ የሚያስታውሳችሁ ማለት ነው፣ በሰዓቱ የሚያስታውሳችሁ እና በጣም በጣም አስፈላጊ ነው። ለኬክ ብቻ ሳይሆን ለማንኛውም ምግብ ለመስራት በጣም አስፈላጊ ነው፣ የሆነ ነገር ለማስታወስ። ብዙ ጊዜ እንደምታውቁት ነው ምግብ ስንሰራ ያርብናል። አሁን ቆይ ተመልሼ አየዋለሁ እንልና እንረሳዋለን ምናምን፣ እንዲህ አይነት ነገሮች አሉና ይሄ እንዴት የሚጠቅም ነገር መሰላችሁ? የሆነች ነገር ስትሰሩ ሰዓት ትሞሉና ትሄዳላችሁ። አምስት ደቂቃም ቢሆን አስር ደቂቃም ቢሆን ሀያ ደቂቃም ቢሆን እናንተ ልትረሱት ትችላላችሁ፣ በሆነ ነገር ቢዚ ልትሆኑ ትችላላችሁና ግን ይሄ ወዲያው አላርሙ ስለሚጮህ ልክ ሰዓቱ ሲሞላ ይጮሃል፣ ያን ጊዜ ያስታውሳችኋል። እና በጣም በጣም አስፈላጊ ነገር ናት። እውነት ከማንኛውም ሴት ቤት ከኩሽና ውስጥ ከኪችን ውስጥ መጥፋት የሌለባት እቃ ብዬ የማስባት አንዷ እቺ ናት። Well, between us and I just
ያችሁት በጣም ቆንጆ ኬክ ወጥቷል። እንግዲህ እስከምቆርሰው እስከምቀምሰው በጣም ጓጉቻለሁ። እንዳያችሁት ነው በጣም ቆንጆ ነው የሆነው። ፓውደር ስኳሩ ሲደረግበት ያለውን መልክ አይታችሁታል። በጣም በጣም ነው የሚያምረው። እንደዚሁም ቅርጹ ራሱ ከፓውደር ስኳር ሲደረግበት ያለውን ቅርጽ አይታችሁታል። በጣም ቆንጆ ነው የሆነው። አሁን ፍሪጅ ትንሽ ፍሪጅ ከትቼዋለሁኝ። ከፍሪጅ ሲወጣ ደግሞ ቆርሰውና ቀምሼው ጣዕሙን ደግሞ ነግራችኋለሁኝ። ስለተከታተላችሁኝ አብራችሁኝም ስለቆያችሁ እስካሁን ከልብ አመሰግናለሁኝ። ከፍሪጅ ሲወጣ ቆርሼው ደግሞ ቪዲዮ አስገባላችኋለሁኝ። እስከዛው መልካም ቆይታ ይሁንላችሁ። መልካም ጊዜ። Working out as well between us, and I think it's time for both of us.